ሰላም ውድ የኖህ ሚዲያ ተከታታዮች፣ ይህ የኖህ ሚዲያ ዕለታዊ መረጃ ነው። በዛሬው ዜናዎቻችን የመራራ ቀይ ስህተት ፍትህ መጽሔት ላይ የወጣው አነጋጋሪ ጽሑፍ፣ እንዲሁም ፕሮፌሰር መራራስ ውዝግብ ስለገጠመው ጽሑፋቸው ምን ይላሉ፣ የሐዋሳ ኢንዱስትሪ ፓርኮችን ያከሰራቸው የአሜሪካ ኩባንያ፣ የፌዴራል ፖሊስ አዲስ የደንብ ልብስ ይፋ አደረገ፣ ኢትዮጵያ የአባይን ድርድር በድል ልትጨርስ ነው። የምትከታተሉት ኖህ ሚዲያ ነው። ሰብስክራይብ በማድረግ መረጃዎቻችንን በየዕለቱ ያገኙ። እናመሰግናለን። የአሜሪካው ኩባንያ ከኢትዮጵያ ሸሪኮች ጋር የገባውን ውል ሰረዘ። ግዙፉ የአሜሪካ የሕፃናት ልብስ አከፋፋይ ኩባንያ ከወራት በፊት ከኢትዮጵያ ያዘዘውን በሚሊዮን ዶላር የሚገመት ዋጋ ያለውን የአልባሳት ትዕዛዝ በመሰረዙ በሐዋሳ ኢንዱስትሪ ፓርክ የሚገኙ ልብስ አምራች ኩባንያዎች ለከፍተኛ ኪሳራ መዳረጋቸው ተገለጸ። ዘ ቺልድረንስ ፓላስ ቲሲፒ የተሰኘው ግዙፉ የአሜሪካ የሕፃናት ልብስ አከፋፋይ ኩባንያ በመጋቢት ወር ከተለያዩ በኢትዮጵያ የሚገኙ የልብስ አምራች እና አቅራቢ ኩባንያዎች ጋር የሕፃናት ልብስ እንዲያቀርቡለት ስምምነት መፈጸሙን የጋርዲያን ዘገባ ያመለክታል። ይሁን እንጂ ኩባንያው የኮቪድ-19 ወረርሽኝ በኢትዮጵያ መከሰቱ ምክንያት በማድረግ ውል ማቋረጡ እንደገለጸላቸው ዘጋርዲያን ያነጋገራቸው አምራቾች አስረድተዋል። ኩባንያው ከአንድ የልብስ አምራች ብቻ እስከ 1 ሚሊዮን ዶላር የሚደርስ የግዢ ውል ተፈራርሞ እንደነበረ ያወሳው ዘገባው፣ ኩባንያው በኮቪድ-19 ሰበብ ውል በማቋረጡ ምርቶች ለብልሽት፣ ኩባንያዎቹም ለከፍተኛ ኪሳራ ተዳርገዋል ብለዋል። በሐዋሳ ኢንዱስትሪ ፓርክ ውስጥ የሚገኙ እና ከአሜሪካ ኩባንያ ጋር ውል የፈጸሙ ኩባንያዎች ለሰራተኞቻቸው በአግባቡ ደሞዝ ለመክፈል መቸገራቸውንም ዘገባው አትቷል። የሕፃናት ልብስ አከፋፋይ ኩባንያ ዋነኛ የንግድ ሸሪኮቹን በሐዋሳ ኢንዱስትሪ ፓርክ የሚገኙትን ፒቪኤች፣ ጂኤስፒ እንዲሁም ኤችኤንድኤም አድርጎ ለዓመታት ከእነሱ ልብስ እየሸመተ መቆየቱንም ተመልክቷል። ከኩባንያዎቹ ጋር በመጋቢት 2012 የገባውን ውል መተግበር ያልቻለው በኮሮና ምክንያት የዓለም እንቅስቃሴ በመገታቱ መሆኑን የኩባንያው ስራ አስፈጻሚ አስታውቀዋል። በሐዋሳ ኢንዱስትሪ ፓርክ ከሚሰሩ ሰራተኞች 95% ያህሉ ሴቶች መሆናቸውን እና ወርሃዊ ደሞዛቸውም 26 ዶላር ወይም 850 ብር መሆኑን የጠቆመው ዘጋርዲያን፣ ይህም በተመሳሳይ የስራ ዘርፍ ላይ ከተሰማሩት እና በወር 95 ዶላር ከሚከፈላቸው የባንግላዴሽ ሰራተኞች እንዲሁም በወር 326 ዶላር ከሚከፈላቸው ቻይናውያን ሰራተኞች ጋር ሲነጻጸር በእጅጉ ዝቅተኛ ነው ብሏል። የፌዴራል ፖሊስ አዲስ የደንብ ልብስ ይፋ አደረገ። ፌዴራል ፖሊስ ኮሚሽን አዲስ የፌዴራል ፖሊስ የደንብ ልብስ በዛሬው ዕለት ይፋ አድርጓል። ኮሚሽኑ በኢትዮጵያ ፖሊስ ዩኒቨርሲቲ ግቢ ባካሄደው ስነ ስርዓት ላይ ነው አዲስ የተቀየረውን የፌዴራል ፖሊስ የደንብ ልብስ ይፋ ያደረገው። በስነ ስርዓቱ ላይም የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እና የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰውን እና ጨምሮ ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል በዚህ ወቅት ባስተላለፉት መልእክት የፌዴራል ፖሊስ የደንብ ልብስን መቀየር እንደ ሀገር የተጀመረው ሪፎርም አካል መሆኑን አስታውቀዋል። የፖሊስ ሰራዊት ለህዝብ ልብና ፍላጎት የቀረበ ብሎም ዘመን ተሻጋሪ ሊሆን ይገባል ሲሉም ተናግረዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው የፌዴራል ፖሊስን የደንብ ልብስ በአዲስ መቀየር ያስፈለገበት ምክንያት ልብሱ ለረጅም ዓመታት አገልግሎት ላይ በመቆየቱ መሆኑንም ገልጸዋል። ለደንብ ልብሱ መቀየር አሁን ያለው የደንብ ልብስ በቀላሉ የሚገኝ ከመሆኑም በተጨማሪ በስነ ምግባር ችግር የተባበሩ ፖሊሶች ልብሱን ለብሰው እየተንቀሳቀሱ መሆናቸውን በምክንያትነት ጠቅሰዋል። በዚህም የደንብ ልብሱን በመልበስ የሚፈጸሙ ወንጀሎችና ዘርፊያዎች መበራከታቸውን ነው ያስታወቁት። በሌላ በኩል የፌዴራል ፖሊስ አባላት በአዲሱ ዓመት በአዲስ መንፈስ ወደ ስራ እንዲገቡ የታሰበ መሆኑንም መግለጻቸው የኤቢሲ ዘገባ ያመለክታል። የምትከታተሉት ኖህ ሚዲያ ነው። ሰብስክራይብ በማድረግ መረጃዎቻችንን በየዕለቱ ያገኙ። እናመሰግናለን። የመራራ ቀይ ስህተት ፍትህ መጽሔት ላይ የወጣው አነጋጋሪው ጽሑፍ። የመራራ ቀይ ስህተት በክንፉ አሰፋ። ሰሞነኛውን የፕሮፌሰር መረራ ጉዲናን የታሪክ ትንታኔ ስሰማ ፈጥኖ የታወሰኝ በህዳር 2016 እንደ አውሮፓውያን አቆጣጠር በአምስተርዳም የተሰባሰቡ የኦሮሞ አክቲቪስቶችን የታሪክን ሂሳብ ማወራረዱ ይቅር ሲሉ መምከራቸው ነበር። ፕሮፌሰሩን በግልም በንባብም ቀረብ ብዬ ስለማውቃቸው ሰሞነኛ ንግግራቸውን አድምጬ ጆሮዬን ማመን እንደተቸገርኩ አልሸሽግም። ተጫዋቹንና ገራገሩን ፖለቲከኛ ከገፍታሪ መልእክቱ ነጥሎ መረዳቱ እጅግ አድካሚ ነበር። ከተጨባጭ እውነታ ይልቅ
እንደ ሜትሮሎጂ ባለሙያ ትግሉን በትንበያ ለመበየን ሲታትሩ ለመታዘብም በቅተናል። የአየር ሁኔታው ቶሎ ቶሎ መቀየር ደግሞ ለአርባ ዓመት የዋተቱ ጉምቶ ፖለቲከኞችን ትንፋሽ እያሳጠረ ከኋላ ሲያስቀር መረራ የመጀመሪያው አይደሉም። በርካቶች ፎርሸዋል። የነፍጠኛ ስርዓት የገባር ህዝቦችን መብት ቀምቷል። ሁሌም ቢሆን የዚህ ሀገር ችግር የነፍጠኛ ስርዓት አስተሳሰብ ነው። የዛሬው ትውልድ ከአኖሌ ጭፍጨፋ የተረፈ ነው ይላል የጥናታዊ ጽሑፋቸው መቋጫ። ይህ ድምዳሜ የፖለቲካ አቋም እንጂ ከጥናትም ሆነ ከምሁራዊ ግኝት አለመዛመዱ ይጠፋቸዋል ብለን አናስብም። ሐሳብ ሲያጥር ሂሳብ ማወራረድን ስሌት ስለመከተሉም በደንብ ይገባናል። ፕሮፌሰር መረራ ነባር ከሚባሉ ጥቂት የተቃውሞ ፖለቲካ መሪዎች ተርታ ከመመደባቸው አኳያ የፖለቲካ አቋማቸውም ሆነ ያነሱት የነበረው ጥያቄ ከህዝብ የተሰወረ አይደለም። ከሌሎቹ በተለየ መንገድ በፓን ኢትዮጵያና በፓን አፍሪካ መስመር አብዝተው መመላለሳቸውን መጽሐፎቻቸውም ሆኑ አያሌ ቃለ መጠይቆቻቸው ጮሆ ይናገራሉ። መረራ ጉዲና ዛሬ ተገልብጠው ያወግዙት ወደ ነበረው የታሪክ ሂሳብ ማወራረድ ውስጥ ለምን ገቡ የሚለውን ድንገተኛ ጥያቄ እያሰላሰልን እንቀጥላለን። ምክርና ቡጢ ለሰጪው ቀላል ነው እንዲሉ ድልድይ ሆነው አንድነታችንን ለማጠናከር ተስፋ የተጣለባቸው ምሁር በቅጽበት ተቀይረው የተመካሪ ወንበር ላይ መቀመጣቸው የከዚህ ቀድሞቹ ሐሳቦቻቸው ከአንጀት ነው ወይስ ከአንገት ያስብላሉ። በእርግጥ ከአንጀት ከሆነ ለአርባ ዓመታት ሲዋሹና ሲያታልሉ መሰንበታቸውን ከማጋለጡ በዘለለ ምሁራዊ ማንነታቸውን በጥያቄ ምልክት ያልፈዋል። ዲስኩራቸው ከአንገት ከሆነ ግን 1001 ምክንያቶች መደርደር ይቻላል። ዋነኛው ምክንያት የአጼ ሚኒሊክ ስም ለኦሮሞ ፖለቲከኞች የትግል ማቀጣጠያ ክብሪት ከመሆኑ አኳያ ነው። ይህ ደግሞ የነ ጀዋር መሐመድን እስር ተከትሎ ተከታዮቻቸው ያወርዱባቸው የነበረው የውግዘት በትር አጉል ስፍራ አማኑ እንዲነኩ አስገድዷቸዋል ወደሚል መደምደሚያ ይገፋናል። የውርጅብኙን ማዕበል ማለዘብ የሚቻለው ደግሞ በተለመደው የተጨቆንኩና የተበደልኩ ለቅሶ የታጀበ ተረት ብቻ ነው። ስራ አልባው ሐሳብ ኢታማኒ እንደሆነ ጠንቅቀው ቢያውቁም የምኒልክን በዳይነት በአደባባይ ማስጮሁ ነፍጠኞችን አንጫጭቶ የዘውጌያቸውን ድጋፍ እንደሚመልስላቸው ግን እርግጠኛ ነበሩ። ይህ ሁሉ ሩጫ በፈጠራ ትርክት ከሚያስለቅሱት ህዝብ ሽርፍራፊ ሳንቲሞችን ከመቃረም ያለፈም አይደለም። የፕሮፌሰሩ ቀይ ስህተት እዚህ ላይ ነው። ከተሰጣቸው ህዝባዊ አክብሮት ተቀምጠው ከነበረበት ከፍታ እስከ ማውረድ የተለጠጠ ዋጋ እንደሚያስከፍላቸው ዘንግተውታል። የምትከታተሉት ኖህ ሚዲያ ነው። ሰብስክራይብ በማድረግ መረጃዎቻችን በየዕለቱ ያገኙ። እናመሰግናለን። እንዲሁም ፕሮፌሰር መራራስ ውዝግብ ስለገጠመው ጽሑፋቸው ምን ይላሉ? አንድ መጀመሪያ በእኩልነት ላይ ያልተመሰረተች ኢትዮጵያ እንዴት ተፈጠረች? ከዓለም አቀፍ ተሞክሮ ጋር ከነጃፓን ከጀርመን ከምናምን ጋር ያወዳደርኩት ስትፈጠር በጉርበት ተፈጥራል። ይህ በጉርበት የተፈጠረው ደግሞ ያመጣብን የታሪክ ጣጣዎች አሉ። ያንን ለማስተካከል የመጀመሪያ ጥሩ ሊባል የሚችል ሙከራ ያደረገው እያሱ ነበር። የሸዋ ልሂቃን የነበሩት በዛን ጊዜ ተንካክቶ ከስልጣን አወረዱት። ብዛት ያለ ስላሴ ከያሱ የተሻለ ትምህርት ነበራቸው። በዝገት ጊዜም ወደ 5 ዓመት እንግሊዝ ሀገር ነበር የኖሩ። ነገስታቶቻቸውን መፍት አክብሮ እንዴት ተከብሮ እንደኖሩ የመማርና የማወቅ ምድል ነበራቸው። ገጃዝማች፣ ታከለ ወልደሐዋርያ፣ ስማሞ መዘምሬን የወሰዷቸው እርምጃዎች፣ ለምሳሌ የኤርትራ ፌዴሬሽን በማፍረስ የሰሯቸው ስህተቶች፣ እነዚህ ሁሉ በኃይለስላሴ ጊዜ ተሰርተዋል። ደርግ ተጠቃ። ደርግ ደግሞ ጠዋትና ማታ ኢትዮጵያ አንድነት እያለ የማለ ሀገር ሊጠቅሙና ሌፊዳ ጀምሩ ብዙ ኢትዮጵያ ምሁራንን ፈጁ ብዬ እሱንም አነሳው። የተሻለች ኢትዮጵያ ለመምጠር ግማሽ መንገድ ላይ ሁላችንም መጤን እንድቃላደረግ በስተቀር ይሄ የሚጋጩ ህልሞችን ይዘን የምንጓዘው እያስቸገረ ነው የሚል ነው። አንዴ እና ጠመንጃ የኢትዮጵያ ችግሮች ላለፉት 150 ዓመታት በላይ አልፈቱም። የታሪክ ቁጭትም ስለሚሰማኝ ነው። አጼ ቴዎድሮስ የሞቱት በአውሮፓ አቆጣጠር 1868 ነው። የጃፓን ማጅሪ ሬስቶሬሽን ተብሎ አዲስ ንጉስ ቤተሰብ ስልጣን የያዘው በዛ ጃፓኖች በ30 ዓመታት ውስጥ ታላቋን ጃፓን ነው ፈጠሩ። ቢስማርክ ታላቋ የአውሮፓ ሀገር የሆነች ጀርመንን ወደፊት ከዚህ የታሪክ ጣጣችን እንዴት እንሄድ የሚለው ከስነ ጥቦችን አስገብቼ ነበር። በተለይ አሁን ለምሳሌ በአንድ ቡድን የሚመራ ፍኖተ ካርታ የሚባለው ያዋጣል። በህዳሴው ግድብ ድርድር ላይ
ውጤት እየታየ መሆኑ ተገለጸ። በታላቁ የህዳሴ ግድብ ዙሪያ በኢትዮጵያ በሱዳን እና በግብጽ መካከል ባለፉት ሁለት ሳምንታት ሲካሄድ በነበረው ድርድር ላይ የተወሰነ ውጤት መታየቱን የኢትዮጵያ ውሃ መስኖ ኢነርጂ ሚኒስትር ገለጹ። ሚኒስትሩ ስለሺ በቀለ በትዊተር ገጻቸው ላይ ባሰፈሩት መልእክት ላይ እንዳሉት ምንም እንኳን በድርድሩ ውጤቶች የታዩ ቢሆንም የሚጠበቀው ረቂቅ የስምምነት ሰነድ ለማቅረብ ፍጻሜ ላይ አልደረሰም ብለዋል። በተጨማሪም የውሃና መስኖ ኢነርጂ ሚኒስትር ባወጣው መግለጫ ላይ እንዳመለከተው የሶስቱ ሀገራት የውሃ ጉዳይ ሚኒስትሮች ትናንት አርብ ውይይት መካሄዱንና ባለፉት ቀናት በባለሙያዎች መካከል ሲካሄድ የነበረው ድርድር ውጤት ሪፖርት መቅረቡን ገልጿል። መግለጫው የኢትዮጵያ የሱዳንና የግብጽ ባለሙያዎች ከነሐሴ 15/2012 ዓ.ም ጀምሮ በታላቁ የኢትዮጵያ ህዳሴ ግድብ አሞላልና የውሃ አለቃቀቅ ደንብ ላይ ድርድር ሲያካሂዱ እንደነበር አመላክቶ የዚህ ውጤት ለሀገሪቱ ሚኒስትሮች ቀርቧል ብሏል። ሚኒስትሮቹ ስብሰባ ላይም የደቡብ አፍሪካ፣ የአውሮፓ ህብረትና የአሜሪካ ተወካዮች ታዛቢ ሆነው የተገኙ ሲሆን የአፍሪካ ህብረት የወከላቸው ባለሙያዎችም እንደነበሩ ተጠቅሷል። በሀገሪቱ መካከል የተካሄደ ያለውን ድርድር ቀጣይ ሂደት በተመለከተም ለደቡብ አፍሪካ ዓለም አቀፍ ትብብር ሚኒስትር እንዲሁም ለአፍሪካ ህብረት የአስፈጻሚ ምክር ቤት ሊቀመንበር በደብዳቤ በማሳወቅ ከስምምነት ላይ ደርሰዋል። የዚህ የሶስቱ ሀገራት ድርድር ሂደት ከሱዳን በኩል የሚሰጥ ማረጋገጫ መሰረት በማድረግ መስከረም 04/2012 ዓ.ም እንደሚቀጥል ተገልጿል። ኢትዮጵያ ላለፉት 9 ዓመታት በቢሊዮን ዶላሮች አውጥታ እየገነባችው ባለው የታላቁ ህዳሴ ግድብ ዙሪያ በሶስት ሀገራት መካከል ሲካሄድ የነበረው ድርድር በተለያዩ ጊዜያት ለማካሄድ የቻለ ቢሆንም ያለመቋጫም ሲቋረጥ መቆየቱ ይታወሳል። በተለይ በግድቡ የውሃ ሙላልና አጠቃላይ የሥራ ሂደትን በተመለከተ አገራቱ ለመስማማት ተቸግረው የቆዩ ሲሆን በተለይ ኢትዮጵያ በዚህ ዓመት የግድቡን የመጀመሪያ ዙር የውሃ ሙሌት ለመጀመር የነበራትን እቅድ ካሳወቀች በኋላ ለመስማማት አዳጋች ሁኔታ ተፈጥሮ ነበር። ነገር ግን ኢትዮጵያ በነበረው ከፍተኛ የክረምት ዝናብ መጠን ታግዛ የመጀመሪያውን ዙር የውሃ ሙሌት እቅዷን ማሳካቷን ካሳወቀች በኋላ በቀሪ ጉዳዮች ላይ ድርድሩ ቀጥሏል። የዛሬው አጫጭር ዜናዎቻችን ይህን ይመስሉ ነበር። ሰብስክራይብ ማድረጉን አይርሱ።